ዛሬ በከተማዋ በርካታ አካባቢዎች ታክሲዎች ስራ ማቆማቸውን ተከትሎ ነዋሪው በትራንስፖርት እጦት ተቸግሮ ውሏል። ባልደረቦቻችን ደረጀ ግዛውና አማረ ተመስገን ነዋሪዎችንና የትራንስፖርት ማህበራት የስራ ኃላፊዎችን አነጋግረው ያዘጋጁትን ሙባረክ ማመድ ያቀርበዋል። መንግስት በሀገሪቱ የበርካቶችን ህይወት እየቀጠፈ የሚገኘውን የትራፊክ አደጋ መክታትን አላማው ያደረገ ህግ አውጥቷል። በህጉ ተግባራዊነትና አፈጻጸም ዙሪያም የበለጠ ግልጽነት ለመፍጠር በሚል ባለፉት ቅዳሜና እሁድ ከታክሲ ባለንብረቶች ጋር በመወያየትና በመግባባት የህጉን ተግባራዊነት ወደሚቀጥሉ 3 ወራት አራዝሟል። ይህ ሆኖ ሳለ ያለምንም ምክንያት በዛሬው ዕለት በአዲስ አበባ ከተማ የታክሲ ትራንስፖርት አገልግሎት ተስተጓጉሏል። በዚህም የተለያዩ የህብረተሰብ ክፍሎች ለእንግልት መዳረጋቸው ነው ያነጋገርናቸው ነዋሪዎች የሚናገሩት። ይኸው እንደምታየው ፀሐይ ላይ ከጠዋቱ 2 ሰዓት እስካሁን ቆም ያለው ማለት ነው እና በጣም ነው ያዘንኩት። ልጆቼን 9 ሰዓት አወጣለሁ ከትምህርት ቤት፣ እንዴት እንደማደርግ ራሱ ግራ ገብቶኝ ነው አሁን ቆም ያገኘኝ። በእግራችን የመጣ ነው ከቤተል ማለት ታክሲ ምንም አርፋይ ተብለን ተይዘን ብዙ መከራ እያየን አሁንም ለምሳ ለመሄድ በጣም እየተቸገርን ነው። አሁን መኪናው በየግቢው በየስፍራው በየስርቻ ቆሟል፣ ግን ያው የምታዩት አደባባይ ባዶ ነው። ህዝቡ ይንከራተላል በየፀሐዩ። ይሄ ለሰውም ለሀገሩም አለማሰብ ነው ብዬ ገምታለን። በእግር ስራ ይሄዳለ ሩቅ ቦታ የሆነ አሁን መመለስም አይችላለ። በየዘመድ ቤት እንግዲህ ቤተሰቡን በትኖ ሊያድር ነው ማለት ነው እና ተገቢ ያለመሆኑ ነው መገልጽ። የታክሲ ባለንብረቶች ማህበራትም የተፈጠረው የትራንስፖርት መስተጓጎልና በህብረተሰቡ ላይ የደረሰው እንግልት ከእውቅናቸው ውጪ እንደሆነ ነው የሚናገሩትም። አሁንም ታክሲዎች ወጥታችሁ እንድትሰሩ ነው ምለው። እኛ ለሚመለከተው አካል ለከንቲባው፣ ለሚኒስቴር መስሪያ ቤቱ፣ ለአዲስ አበባ መንገድ ትራንስፖርት ቢሮ፣ ለሚመለከተው አካላቶች ሁሉ ደብዳቤ ጽፈናል። ዞሮ ዞሮ ግን በከተማው ላይ እየታየ ያለው እጅግ በጣም አነስተኛ የትራንስፖርት ሁኔታ ነውና በዚህ አጋጣሚ ሾፌሮቻችን ምንም ችግር እንደሌለ ተገንዝበው ወደ መስክ ወይም ወደ መስመር ቢወጡልን መልካም ነው ላለው። በትዕግስት ጠብቁም ብለን ዙረን ነግረናል። ስለዚህ መረጃ ያልደረሳቸው ሰዎች ይወጣሉ፣ ሌሎች በፍርሃት የቀሩም አሉ። ስለዚህ ይሄ የዛሬ ሰላማዊ ሰልፍ የስራ ማቆም አድማ የሰሞኑ የወረቀት ብተና ከማህበራት ጋር በምንም ታምር መገናኘት አይደለም፣ ምንም አይነት ዝምድና የለውም። መንግስት የተፈጠረውን ችግር ለመፍታት ከ380 በላይ የፐብሊክ ትራንስፖርት አውቶቡሶችን አገልግሎት እንዲሰጡ ያደረገ ሲሆን በቀጣይም ችግሩን ለመፍታት ሌሎች የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ለማቅረብ የሚያስችሉ ተግባራትን በማከናወን ላይ መሆኑን አስታውቋል። ታክሲዎችን ብቻ የሚመለከት አይደለም፣ ሁሉንም መኪኖች የሚመለከት ነው። ጥፋት በተደጋጋሚ ያጠፋ ሰው ይቀጣል የሚል መመሪያ ወይም ደንብ ለአድማ የሚያነሳሳ ነው የሚል እምነት የለውም መንግስት። መንግስት አዲሱ የትራፊክ ደንብን በአዲስ አበባ ካለፈው ሰኞ ጀምሮ ተግባራዊ እንዲሆን መወሰኑ አይዘነጋም። ይሁን እንጂ በርካታ የታክሲ ማህበራት ደንቡ ከመተግበሩ በፊት ሊስተካከሉ ይገባቸዋል ያሏቸውን ነጥቦች ለመንግስት አቅርበዋል። መንግስትም ቅድመ ዝግጅቱን ጨምሮ በደንቡ ዙሪያ ለባለድርሻ አካላት ሰፊ የግንዛቤ ማስጨበጫ ስራ ለማከናወን በማሰብ ትግበራውን ለ3 ወራት ማራዘሙ አይዘነጋም። ተመልካቾቻችን፣ በ2 ሰዓት የዜና ወጃችን ላይ የፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር ከሆኑት ከአቶ ካሳሁን ኃይለማርያም ጋር በነበረን ቆይታ ችግሩን የፈጠሩት አካላት በሕግ የሚጠየቁበት አግባብ መኖሩን ገልጸው በዚሁ የሚቀጥል ከሆነ የፐብሊክ ትራንስፖርትን ጨምሮ ሌሎች የትራንስፖርት አማራጮችን መንግስት እንደሚያቀርብ መናገራቸው አይዘነጋም።